እግዚአብሔር ይስጥልን። እግዚአብሔር ባርካችሁ። እስካሁን በዚህ መስመር ያላችሁትን ጌታን ለመስማት ምክሩን ለመስማት የመጣችሁ በመምራት በዝማሬ ሰንበት ትምህርት በሐሳብ በሌላውም ያገለገላችሁም የተገለገላችሁ ሁሉ እግዚአብሔር ባርካችሁ። እንደምን ዋላችሁ ማለት ፈልጋለሁ። በጌታ ሰላም ላችኋለሁ። ወደ ጀመርነው ጥናት እንሄዳለን። ጥናታችን ለረጅም ጊዜ የነበረው ካለፈው መማር እንዳለብን እግዚአብሔር ሕዝብ እንደነበረው ሕዝቡን ይመራ እንደነበር ያ ሕዝብ ደግሞ ለዚያ ለሚመራው አምላክ ምን ያህል ታማኝ ነበረ ወይስ ምን ያህል አያምንም ነበረ፣ በዛ ምክንያት ምን ሆነ፣ ይህ ለኔና ለእናንተ ለትምህርት ስለተጻፈ ከዚያ እየተማርን እየተመከርን የእምነት ጉዟችንን እንዴት መቀጠል እንዳለብን እኛም ወደ ሰማይ ወደ ርስታችን ከመግባታችን በፊት ይሄ ለእያንዳንዳችን ለራሳችን ስለሆነ አንዳንድ ጊዜ በቃሉም ዙሪያ ወረት ይታያል። ይሄን አገልግሎት በጀመርኩ ጊዜ ሁለት አገልግሎቶችን በአንድ ሳምንት ውስጥ 90 ሰዎች ተከታተላል። በአንድ ሳምንት ውስጥ ከዛ በኋላ አሁን 67 40 ሁሉ የሚከታተልበት ጊዜ አለ። ለምን ወረት መኖር የለበትም? እኔን ካልተከታተላችሁ ወረት አለባችሁ ማለት አይደለም። በእውነት የህይወትን ጉዳይ እንደ ጉንዳን ነክሶ ያለያዘ ሰው በእውነቱ በቀላሉ ይለቃል። ጉንዳን የነከሰበትን ቦታ የነከሰውን ሰው በቀላሉ አይለቅም። ብዙ ጊዜ አንገቱ ይቆረጣል ስትስቡት እንደ ጉንዳን አንገቱ እስኪቆረጥ ድረስ ይባላልና እውነትን ነክሰን መያዝ አለብን። ብዙ ሰዎች ውሸት ነክሰው ይዘው እንኳን አይለቁም። እኛ ግን እውነትን ነክሰን መያዝ አለብን። እለት በእለት የጋለ መንፈስ በልባችን እያደረ የበለጠ ቃሉን እየመረመርን የተባለውን ይህ ነው ወይ እውነት ነው ወይ ያልን እያጠናን እንደ ቤሪያ ሰዎች ካላደግን ፈታኝ በሆነ ምድር እየኖርን ያለው በጣም ክፉ አደገኛ ጠላት አለ። እግዚአብሔር ሕዝቡን ቃል በገባላቸው መሰረት ይመራ እንደነበር ተስፋ ወዳደረገላቸው ርስት እንዳደረሳቸው እኛንም ሊያደርሰን እየመራን ያለው። እኛ ግን ከሱ ጋር ከቃሉ ጋር ያለን ግንኙነት ምን ይመስላል? ይህም በሚመለከት ካለፈው ለትምህርት የተጻፈውን እያጠናን ራሳችንን ደግሞ እየመረመር ምን ላይ ነው የቆምኩት? ሕይወቴ ምን ይመስላል? በቃሉ ሚዛን ላይ ስቀመጥ ሚዛን እደፋለሁ ወይ ወይስ ቀልዬ ይገኛለሁ? እንደዚህ አይነቱ ነገር በጣም አስፈላጊያችን ነው። በጣም አስፈላጊያችን ነው። ሌላ ነገር ሁሉ ቀርቶ ሰው ራሱን በቃሉ እየመረመረ የፈተሸ እግዚአብሔር የሚለውን እያደረገ ጉዞውን ቢቀጥል ይሻገራል። ይህንን ነበር እያየን ያለው እና ዛሬ እንድናይ የፈለግኩት እግዚአብሔር ከሚታወቅባቸው ትልልቅ ነገሮች በጣም ትልልቅ ነገሮች አንዱ ቃሉን የማያጥፍ አምላክ ነው። ይህንን ህዝብ ቃሉን በማጠፍና ባለማጠፍ ዙሪያ ምን ብሏቸው ነበረ? እኔና እናንተንስ በዚህ ዙሪያ ምን ይላል የሚለውን እናያለን። ቃሉን የማይጠብቅ ሰው ክርስቲያን ነው ወይ? ራስን እንፈትሽ በምንለው አንጻር እነዚህን ነገሮች በአጭሩ እንድንመለከት ፈልጋለሁ። ከዛ በፊት ሁላችንም ጌታን በጸሎት እንድንማጸነው ጠይቃቸዋለሁ። እንጸልይ። የሰማይና የምድር ፈጣሪ እግዚአብሔር ሆይ አንተን የመሰለ አምላክ ጨርሶ የለም፣ በሰማይ የለም፣ በምድር የለም። እኛ እግዚአብሔር አምላክ ሆይ ኃጢአተኞች ስንሆን፣ ደካማ ፍጥረት ስንሆን፣ በቃላችን እንኳን የማንጸና ስንሆን፣ የምንወላውል ወዲያና ወዲህ የምንል ሁነን ሳለ ከእጅ ሳትጥለን በፊትህ እንደከበረ እንቁ እያየህን የሚያስፈልገንን ነገር ሁሉ እያደረግ ዕዳችንን ከፍለ ሞታችንን ሙተ ርስት ልትሰጠን መንግስት ልታወርሰን ከአንተ ጋር ልታኖረን ይህንን የኃጢአት ምድረ በዳ እንድንሻገር በምድረ በዳ እየመረህን እንዳለ ቃል እየነገረን ስለሆነ
ጌታ ሆይ ካንተ ከመለየን ነገር ሁሉ እንድንለይ ህይወትን ከሚያሳጣ ነገር ተስፋችንን እንዳናገኝ እንዳንዘልቅ ከሚያደርግ ነገር ፈጥኖ ከሚተበትብ ኃጢአት ሁሉ እንድንላቀቅ ጌታን የምጥኝ ብለን ይዘን ጉዟችንን የእምነታችንን ጀማሪና ፈጻሚ የሆንከውን ኢየሱስን እያየን ወደፊት እንድንቀጥል በጸጋ አግዘን በኢየሱስ ስም አሜን። እግዚአብሔር ከመታወቅባቸው ነገሮች ከዋነኞቹ አንዱና ትልቁ ቃሉን አያጥፍም። ቃሉን ይጠብቃል። እስቲ ገምቱት። እግዚአብሔር ተናግሮ ሲያበቃ እንዲህ ብዬ ነበር እንዴ እኔ ይሄን አላልኩም የሚል ቢሆን? እግዚአብሔር ተናግሮ አደርጋለሁ ብሎ ሲያበቃ የማያደርግ ቢሆን ከሆነም ይሆናል ካልሆነም እንግዲህ ምን ይደረጋል የሚል አይነት አምላክ ቢሆን ምንድነው የሚኮነው? ምን አይነት አምላክ ነው የሚሆነው? ስለዚህ እግዚአብሔርን በቃሉ በሰጠን ተስፋ መሰረት ይሄን ያደርጋል ብለን እኮ የምንቆይ ያለው ቃሉን የሚፈጽም አምላክ በቃሉ ታማኝ አምላክ ቃሉን የማያጠፋ አምላክ ስለሆነ ነው። ታዲያ እኔና እናንተ ቃላችንን የምናጠፍ ከሆነ የማን ተከታይ ልንሆን? በመዝሙር 138 አንድ ጊዜ አንብቤ ያለው በአማርኛው ጥንቱ ትርጉሞች ያለውን አይደለም የሚለው ቢሆንም አማርኛውን ላንብብና በእንግሊዝኛው የሚለውን እናያለን። በተለይ የመጨረሻውን ሐረግ ነው የሚፈልገው ግን ቁጥር 2ን እንዳለ ላንብብ። 138:2 ወደ ቅዱስ መቅደስህ ይሰግዳለሁ ስለ ምሕረትህና ስለ እውነትህም ስምህንም አመሰግናለሁ በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። ያቺን ክፍል ነው የሚፈልገው። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። ይሄ ትክክል አይደለም ትርጉም። ትክክለኛው ትርጉም ምንድነው የሚለው? For thou hast magnified thy word above all thy name. አለህን ከስሞች ሁሉ በላይ ከእግዚአብሔር ስሞች በላይ ማለት ነው። እግዚአብሔር ከስሙ በላይ ቃሉን አከበረ አክብረሃል ነው የሚለው። For thou hast magnified አጉልተዋል አክብረዋል ምንን ቃልህን ከምን በላይ ከስሞች ሁሉ በላይ above all thy name እግዚአብሔር ስምህ ማን ነው ስሙ ማን ነው ብዬ ልበል ስል እኔ ነኝ ዋና ስሙ ነው። ከዚያ ሁሉ በላይ እግዚአብሔር አጉልቶ ከፍ አድርጎ አክብሮ የሚያሳይ ነገር ካለ ቃሉን ነው። ቃሉ መጽሐፍ ቅዱስ ነው። ቃሉ በተለያየ መልኩ ልናስተውል እንችላለን ግን ቃሉን እግዚአብሔር ምን ያህል ቦታና ግምት እንደሚሰጥ እንደይ። ስለዚህ ክርስቲያን የሆነ ሰው ለእግዚአብሔርም ሆነ ለሰው ቃል ሲገባ ማሰብ አለበት መጀመሪያ ይሄን አደርጋለሁ የሚል ቃል ካፉ ከወጣ በኋላ ማጠፍ የለበትም። ክርስቲያን ከሆነ የሚያጠፍ ከሆነ ይሄንን ከስሙ በላይ ቃሉን የሚያከብርን ጌታ አይደለም የሚከተል እኮ ማለት ነው። ከስሙ በላይ ቃሉን የሚያከብር አምላክ ቃላችንን እንድናከብር ይፈልጋል። አንደኛው በስለት አንጻር የሚናገር ነገር አለ። የምትፈልጉ ሰዎች እኔ አሁን አላነብም የተወሰኑ ጥቅሶችን አነባለሁ የተወሰኑትን አላነብም። መዝሙር 76:11ን ማንበብ ትችላላችሁ። አሁን ግን ሁላችንም እንድናነብ የሚፈልገው ዘዳግም 23 እንሂድ። ዘዳግም ምዕራፍ 23 ከቁጥር 21 ጀምሬ አነባለሁ። ለአምላክህ ለእግዚአብሔር ስለት በተሳለ ጊዜ አምላክህ እግዚአብሔር ካንተ ፈጽሞ ይሻዋልና ኃጢአት ይሆንብሃልና መክፈሉን አትዘግይ። ባትሳል ግን ኃጢአት የለብህም። በአፍህ የተናገርኸውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና ከከንፈርህ የወጣውን ታደርግ ዘንድ ጠብቅ። ተመልከቱ። ከአፍህ የወጣውን ቃል ታደርግ ዘንድ ጠብቅ። ከከንፈርህ የወጣውን ባትሳል ኃጢአት አይሆንብም
አደርጋለሁ ብለህ ግን ሳታደርግ ብትቀር እግዚአብሔር ካንተ አደርጋለሁ ያልከው ነገር ታደርጋለህ ብሎ ስለሚጠብቅ ይሻልና ኃጢያት ይሆንብሃል አትዘግይ ይላል። ይሄ ለስለት ስለት ስንል እንዲህ ካደረክ እንዲያደርጋለሁ የሚል ነገር ብቻ ይመስለናል። እድሜን በሙሉ አገለግላለሁ ብለው ቃል የሚገቡ ሰዎች አሉ። እንዲህ አድርገው ግን ህይወታቸውን በሌላ ነገር ያሳልፋሉ። ይህን አይነት ቃል ባይናገሩ ጥሩ ነበረ። ጊዜያቸውን ሊሰጡ፣ ገንዘባቸውን ሊሰጡ፣ ህይወታቸውን ሊሰጡ ማንኛውንም ነገር ለማድረግ ለእግዚአብሔር አንድ ነገር ቃል ከገባን ሳናደርግ ከቀረ ኃጢያት ይሆንብሃል ይላል። ለምን? እግዚአብሔር በቃሉ ታማኝ ነው። እኛም የእግዚአብሔርን ልጅ ጌታ ኢየሱስ ክርስቶስን የምናምን እሱን የምንከተል ሰዎች ቃላችንን መጠበቅ አለብን። ቃላችንን መጠበቅ አለብን። እንደው ብዙ ሰዎች አረ እኔ አላልኩም ብለው ሁሉ ይከራከራሉ ካሉ በኋላ ትንሽ ጊዜ ቆየ። ትናንት ብለው ዛሬ ሁሉ የሚክዱ አሉ። ከኛ ከክርስቲያኖች የሚጠበቅ ነገር አይሆንም። እኛ የእግዚአብሔር ልጆች እስከሆን ድረስ እንደ አባታችን ቃላችንን ማጠፍ የለብንም። ቃላችንን ማጠፍ በፍጹም የለብንም። ባንሳል ባንናገር ይሻላል። የፈለገ ከሰውም ጋራ ቢሆን አልተገደድንም። መጀመሪያ ለአንድ ሰው አንድ ነገር አደርጋለሁ ብለን ቃል ለመግባት ማንም አላስገደደንም፣ ወደፊትም አስገደደንም። ካላመንበት ልናደርግ የማንፈልግ የማንፈቅድ ነገር ከሆነ መጀመሪያ አደርጋለሁ እንዲሆናለሁ አለማለት ካልን ያቺ ቃል ካፋችን ከወጣች ያቺን ለመፈጸም መዘግየት የለብህም አለ። ከአፍ ወጥቷልና ከከንፈር የወጣውን ታደርግ ዘንድ ጠብቅ። በዚህ ዙሪያ ምን ይመስላል ህይወታችን? ራሳችንን እንመርምር በሚለው አንጻር ስንመረምር ታማኝ ነን ወይ ለቃላችን? የተናገርነውን ነገር አልተናገርንም ብለን እንከራከራለን ወይስ የፈለገ ቢሆን አንዴ ካፌ ወጥቷልና አደርጋለሁ እንላለን? ክርስቲያን ለቃሉ ታማኝ መሆን አለበት። ስሙን ሁሉ ያገኘው ከክርስቶስ ስለሆነ። እስቲ ወደ ዘጸአት ደግሞ እንሂድ። ዘጸአት ምዕራፍ 23 ላይ በጣም ጥሩ የሆነ ምክር አለ። ቃልን በመናገር አንጻር ብቻ ሳይሆን ከቁጥር 20 ጀምሮ አነባለሁ። በመንገድህ ይጠብቅ ዘንድ ወደ አዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መላእክን በፊት ሰዳለሁ። ለዚህ ነው ወገኖቼ ቃላችንን መጠበቅ ያለብን። ማን ነው ከኛ ጋራ ያለው? በመንገዳችን ሊጠብቅ እግዚአብሔር ወደ አሰበልን ቦታ ለማግባት ለማድረስ እየመራን ያለ መልአክ አለ፣ ወይም እግዚአብሔር ከኛ ጋር ነው ያለው። ስለዚህ በፊቱ መዋሸት የለብንም። ውሸት ከሰይጣን ነው። ቃል ከገባን አንድ ነገር ካልን መጠበቅ አለብን። በፊቱ ተጠንቀቅ ይላል። በመንገድ ይጠብቅ ዘንድ ወደ አዘጋጀሁት ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት ይሰዳለሁ። በፊቱ ተጠንቀቅ። ቃሉን አድምጥ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሁንም ሁሉ ብታደርግ ጠላቶችን እጥላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ። ወገኖቼ እግዚአብሔር ሁልጊዜ ሕዝቡን በመምራት ላይ ነው ያለው። ብቻችሁንም ብትሆኑ ምናልባት አንዳንድ ጊዜ ብቻችሁን ያላችሁ ሰው ሁሉ ዞር ብሎ የማይፈልጋችሁ፣ የማይረዳችሁ፣ የማይጠይቃችሁ፣ የማይፈልጋችሁ ሊመስላችሁ ይችላል። በእርግጥም ብቻችሁን ትሆኑ ይሆናል፣ ግን እግዚአብሔር ከእናንተ ጋር ነው ያለው። እግዚአብሔር ከኛ ጋር ባይሆን ኖሮ እኮ በዛ ብቻችንን የሆን በሚመስለን በሚከብድ ሁኔታ ውስጥ ማለፍ አንችልም ነበር። ያን አልፈን ይችን ቀን ማየት አንችልም ነበር። የሚጠብቀን እያንዳንዳችሁን
ይህንን ቃል ደግማችሁ ማንበብ ትችላላችሁ ለራሳችሁ። በመንገዳችሁ ወደ ስራ ስትወጡ፣ ከስራ ስትመጡ፣ በጉዳያችሁ ላይ ደፋ ቀና ስትሉ የሚጠብቃችሁ በመንገዳችሁ ወደ አሰበበት እግዚአብሔር ቃል ወደ ገባበት የሚያደርሳችሁ እግዚአብሔር ለእያንዳንዳችሁ የመደበ መልአክ አለ። ስለዚህ ምን አድርጉ አለ? ቃሉን አድምጡ። በስሜ ስለሆነ እሱ የተላከው በስሜ ስለሆነ እየሰራ ያለው ኃጢአት እንዳትሰሩ ይቅር አይላችሁም ኃጢአት ከሰራችሁ ይላል። ኃጢአት ከሰራን ጌታ ኢየሱስ ክርስቶስ በአብና በእኛ መካከል የማስታረቅ አገልግሎት እየፈጸመ ስላለ ማረኝ በደልኩ ካልን ይቅር ይለናል። ግን አታስመርሩት። ውሃ ቅዳ ውሃ መልስ አይነት አንድ ጊዜ በደልን ወደ እሱ መጣን ይቅር በለናል መልሰን ሄደን ያንኑ ኃጢአት መልሰን ሄደን ያንኑ ኃጢአት እያቦካን መኖር ቀልድ ነው የሚመስለው። እግዚአብሔር ኃይል እንዲሰጠን ለምነ ነው በኃጢአት ከመጨማደቅ ደጋግመን ሂደን በዛው የተለመደ ኃጢአት ከመስራት እንድንወጣ መጸለይ አለብን። ቃል የገባነውን እንድንፈጽም። በትዳርም ዙሪያ ሰዎች ቃላቸውን አይጠብቁም። ቃል የገቡት በሰውና በእግዚአብሔር ፊት መሆኑን ይረሳሉ። ምን ያህል እንዋደዳለን ብለው የተነጋገሩ ሰዎች አንድ ታምራት ኃይሌ የሚባል ሰው አለ። የፍቅር ጨዋታው ከመቼ ያለቀ የፍቺ ጥያቄ ፍርድ ቤት ዘለቀ አይነት መዝሙር ይዘምራል። እንዴት እንደሆነ የሆኑ የነበሩ ሰዎች ከጥቂት ጊዜ በኋላ አይንሽ ላፈር አይን ላፈር የመባባል ነገር አለ። ሁልጊዜ መካሰስ፣ ሁልጊዜ መጣላት፣ ሁልጊዜ ልፋታ። እግዚአብሔር ፍቺ አይፈልግም እኮ ነው የሚለው። ወገኖች አስቡበት። ቃላችሁን የማትጠብቁ ከሆነ የእግዚአብሔር ልጆች አይደላችሁም። ጌታ ኢየሱስ ክርስቶስን አይደለም የምትከተሉት። ቃል ነው። ለቃላችሁ እስከ መሞት ድረስ ጌታ እኔ ሞታለሁ ብሎ ቃል ስለገባ እኮ ነው የሞተልን። ምንም የሚያስገድደው እኮ ነገር የለም። ኃጢአት አልሰራም። እኛን ኃጢአት ብንሰራ ከሱ ብንለይ ሌላ ፍጥረት እኮ መፍጠር ሁሉ ይችላል። ግን ከመፍጠሩ በፊት ይሄንን ችግር በአየ ጊዜ ዓለም ሳይፈጠር በፊት የሚለው ራእይ ምዕራፍ 13:8 ቃል ገባ ለእኛ ልሞት። ያንን ቃሉን ከማጠፍ አሁንም ድረስ ያለንን ሁኔታ እዩ። ምን አይነት ክፉ ሰዎች እንደሆን፣ ምን አይነት በቃላችን የማንጸና ሰዎች እንደሆን፣ ምን ያህል ታማኝነት የጎደለብን ሰዎች እንደሆን፣ በተቀደሱ ነገሮች ዙሪያ ያለፈም ጥቂት የጠቃቀስናቸው ነገር ሁሉ ምን ያህል እንደምናስመርረው ታውቃላችሁ። ይሄን ሁሉ እያየ ሞትና አድናቸዋለሁ ብሎ ስለገባ ቃል ሞተ። አሁንም ድረስ ይከታተላል። ከፊቱ አልጣለንም። በመንገድ ይጠብቅ ዘንድ ወዳዘጋጀሁበትን ቦታ ያደርስ ዘንድ መልአክ ሰዳለሁ አለ። ከኛ ጋር ነው ያለው ሁል ጊዜ። ወገኖቼ ምንም ጊዜ ቢሆን ብቻችሁን እንዳልሆናችሁ አስቡ። ስለዚህ ምን አድርጉ አለ? ቃሉን ብትሰማ ያልሁን ሁሉ ብታደርግ ጠላቶችን እጥላለሁ፣ የሚያስጨንቁን አስጨንቃለሁ። የሚዋጋንን ይዋጋል። የሚዋጋን ጠላት በብዙ አቅጣጫ ነው። ያንን ጠላት መዋጋት ይችላል። እግዚአብሔር ይዋጋለሁ አለ። ከኔና ከእናንተ ግን የሚጠበቀው ሁልጊዜ ከኛ ጋር ያለውን መንገድ የሚመራን የሚጠብቀንን አምላክ እንዳናስመርር መጠንቀቅ አለብን። እንዳናስመርር እግዚአብሔር ከኛ ጋር ይሆናል በዚያን ጊዜ። ዘሁልቅ ደግሞ እንዴት? ዘሁልቅ ምዕራፍ 23 አሁንም ብዙ እስካሁን የተነበቡ ምዕራፎች 23 ናቸው። በአጋጣሚ ነው ቁጥር 19 ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እሱ ያለውን አያደርገውምን? የተናገረውንስ አይፈጽመውን ምን ይላል? እግዚአብሔር ሐሰት አይናገርም። ሐሰት የሚናገር የሐሰት አባት ሰይጣን ነው ይላል ዮሐንስ 8 ከ40 ጀምሮ ስታነቡ 40 እስከ 44 45 ጌታ ግን ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም። ለምን ይሄን አልኩ?
ለምን ይሄን ዲያደርጋለሁ አልኩ ብሎ እንዳይሰጠም የሰው ልጅ አይደለም ያለውን አደርግምን የተናገረውን ሳይፈጽምን ይፈጽማል ያደርጋል አንዲት ቃል በመድር ላይ አልወደቀችም ይላል እስራኤልን በሚመለከት የገባው ቃል የተናገረው ነገር ክፉዎችም ቢሆኑ ሁለት ሰው ብቻም ቢተርፍ እግዚአብሔር አደርጋለሁ ብሎ ከተናገረው ቃል አንዲት እንኳን አልቀረችም ይላል ለኔና ለናንተም እንደዚሁ ነው አንዲት ቃል እንኳን በመድር ላይ አትወድቅም እግዚአብሔር አደርጋለሁ ብሎ የገባልንን ቃል ይፈጽማል ሁለት የቀርቱ እስቲ አስቡት ይሄን ያ ሁሉ ህዝብ እያጉረመረመ በእባብ እየተነደፈ ምድር ተከፍታ እየዋጠች እሳት ወርዶ እያቃጠለ ያም ቢሆን እንዲህ አይነት ክፉና አማማ ገልበጥ ባጣ ህዝብም ቢሆን እግዚአብሔር አደርጋለሁ ብሎ ካላቸው ነገሮች አንዲትም ቃል በምድር ላይ አልወደቀችም ስለዚህ ሰው አይደለም ይዋሽ ዘንድ የሰው ልጅ አይደለም ይጸጽተው ዘንድ እግዚአብሔር ያለውን ያደርጋል የተናገረውንም ይፈጽማል ለእያንዳንዳችሁ በግል በህብረትም ለሁላችንም አንዲት ሴት በመጽሐፍ ቅዱስ ብዙ ጊዜ ስሟ የሚወሳ አንዲት ሴት ነበረች እስቲ ወደ አንደኛ ሳሙኤል እንሂድ ይቺ ሴት ምን እንዳደረገች እናያለን ምዕራፍ 1 ከቁጥር 9 ጀምረን እንይ ይቺ ሴት ሐና ትባላለች መካን ነበረች ልጅ አልነበራትም ደግሞ ጣውንት ነበራት ሁልጊዜ የምታሳጣት ሁልጊዜ የምታበሳጫት መንገድ ፈልጋ እንድትበሳጭ እንድታዝን የምታደርግ ጣውንት ነበረች ጣራት ዛሬንና እናንተ እንደሚያደርግ ማለት እና ምን ሆነ ከዘጠኝ ጀምሮ በሲሎ ከበሉና ከተጡ በኋላ ሐና ተነሳች ካህኑ ኤሊ በእግዚአብሔር መቅደስ መቃና ተገብ በወንበሩ ላይ ተቀምጦ ነበር እርሷም በልቧ ትመረር ነበር አውንቷ ታሰቃያ ስለነበር ታበሳጫ ስለነበር ልጅ ስላል ነበር በእግዚአብሔርም ፊት ጸለየች ጽኑ ልቅሶ ማለቀሰች ወገኖቼ የሚያስመርራችሁ የሚያበሳጫችሁ ተስፋ እንድትቆርጡ የሚያደርግ ደስታችሁን የሚቀማ ሰላማችሁን የሚነሳ ነገር ካለ በእግዚአብሔር ፊት አልቅሱ ለሰው አትናገሩ ለሰው ብትናገሩ ምናልባት ይታዘባችሁ ይሆናል የራሱንም ችግር የማይፈታ ስለሆነ ሰው ችግራችሁን ላይፈታ ይችላል እንዲህ አይነት ሰው ናት እንዲህ አይነት ሰው ነው ብሎ ሊያወራባችሁ ይችላል ግን በእግዚአብሔር ፊት ጸልዩ በእግዚአብሔር ፊትም ስታለቅስ እንዴት እንዳለቀሰች ደግሞ እንዴ እሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች ይህ ምላጭ በራሱ አይደርስም ማለት ናዝራዊ የሚባለው ነው በእነሱ ሰውየውን እንዳለ ቀድሶ ለእግዚአብሔር መስጠት ማለት ነው ያ የሚታወቀው ጸጉሩ አይላጭም ነበር ገና ሳታገኝ ገና እኮ እርጉዝም አይደለችም ልጅ የላትም ልጅ ብትሰጠኝ ምን አደርጋለሁ ያንን አንድ ልጅ የምትሰጠኝን መልሼ ላንተ ሰጣለሁ ከባድ ቃል ኪዳን ነው ይሄ ከባድ ስዕለት ነው ይሄ ብዙ ጊዜ እንዲህ አይነት ነገር ብታደርግልኝ እንደዚህ አይነት ነገር አደርግልሃለሁ ብሎ ሰዎች ይሳላሉ ቀላል ስዕለት ሊሆን ይችላል ሲያገኙ ያገኙትን ነገር እነሱ ተጠቅመው እግዚአብሔር ያን ስላደረገላቸው ትንሽ ነገር እኮ ለእግዚአብሔር ልሰጡ ነው ምሳሌ እቺ ግን ብትሰጠኝ ያንን ልጅ ሰጣዋለሁ ራሱን ላንተ መልሼ ሰጣለሁ ጸሎቷን በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር ሐናም በልቧ ትናገር ነበር ቅድም ለቅሶ አለቀሰች አለ ጽኑ ለቅሶ አለቀሰች ያንን ለቅሶ ስታለቅስ እንባዋ ይፈስ ይሆናል እንጂ በልቧ ነበር ከንፈሯ ይንቀሳቀስ ነበር ኤሊም እንደሰከረች ቆጠራት በስተት አስተዋላት ልቀ ካህን የነበረ ሰው ኤሊም ስካሪሽ እስከመቼ ነው የወንጠጅሽን ከአንቺ አርቄ አላት
ديت يال بات اما درغو اسا زاي كونني نكوننا الذكرت نجي من دون بزوج زيات بلا سوى سبلو ستتو سدستو بجزابير فيت بعمت عندك زي مين متعبت اللي بقال سلنا برسا هلو يدست عالسط وطاي اللو عود قالو السواغن هلو يازنج إيكو الزمج إيالك قساج نو متنورا إيليقن سكرم بلو سدبات هاناقن يتبساج يسو كفو يناقرال عدل تبساج تهال تسادبجم هانام جيت هاي هوي هاي دلم إنيس لبوايا الزنباس سيتني أجنا ليلام إميا سكب نقر هال تتاهم فملكتو نقر جن بكزيابير فيت نفسينا فسالو عازني الناتش إنك تيس لبزاز كهون ترستنا قرر اللونا باريهن اندمنا من تيسيتا تكترين بلا ملسة جلت تملكتو ملسوان راسو يجي تصدبا يالي هاتياتو هاتيات اند سرات يالي نورا نورينيا اندونا تدرقا بيت الكوترم السوبت رومان فس ملسة عازني بزاب بين سونين إنك تبزاب بين سونين لبين بقيت عفيت نفسين بقيت عفيت يافس سكنين على إلهم هي بدانا هيجي يسرائيل أملاك لما نشون لما نايس نشبلو ملا سلات هذا يجي سيد إكزيابير عصبات إكزيابير عصبات قدر حيا غلطنا حاس منتم بيتشالام ببهان ناقن على تاكم لجو اللدج لجو اللدج إنا بزانجزي وده إكزيابير فيت لما هيد على فلقة جيم لجو من ديوانو علام بالوام إسعانو توتس كتو درس إكمت عالو كزيان بوهالا بإكزيابير فيت تايزن بزيان لزلالة بيوان زند آمت عالو عالج بزيان كزي إسكستو توتس كتو إسكتو درس عالو تقام عالج وشي دسي عالش نادر قبلو هيدا حاسم من تنياو فهاسم من تنياو بفيت كف بيه لامبب هاي عمس جمره لامبب ويفنو معردو وسانونم وده إلي عمدتو رسام عالج جيتاي هوي بهيا ونفسي عامل اللو جيتاي هوي وده اكزيابيه لمس اللي بزي بانتزند كوما ينبرج سيت انينين سلزي هسانس اللي هو اكزيابيه رمي لمنو تلمنين ستونيا انيم دقمو لكزيابيه ستشو اللو إدميون كله لكزيابيه يتسطي ونال عالج تملكتو بس انت مكرا عاقين تا أون توا يمتنزل نزات يمتزلتزات نقر كله أون ملس عقينتو لجوان إياه يتجاوداش كالجوان غارة بمنور فانتا لجوان توتن دت أبا ملسا عمدتا لكزيابير ستاجو عالمة أباك اندزي عينت كبادم بيهون تنش سانتم مستت لتدرق للنقر يهن بتدرق انديانت نقر هاترق اللو بلو مالت كلانو يا الولدش سيت سات ولد نورا اكزيابير سألوت أدرقى بسطات لجوان ملسا لكزيابير مستت ياهم ادميون بمولو لكزيابير اندست اندي اقل اقل اندي تيالت اللي نقرنا وقنوشي قال كقبان قالا چنن متبك عالبن قالون يمتبكن املاك سلهون يمن نعملكو قالون كسمو بلا يميا كبرن املاك سم تلق جمت عالو تلق بوت عالو ييجي ليلي جنو سبالي تاوك اسو ليج كهون اسو بتعم دسي لوالي كوران اندو ما اندان دكزي درو جيتان عشكر يمي بالو نگروش بالو بتكزي راسو عشكر يو عباتي يو سلم ما يتاوك لاند قده وطاك عليك عقبابي وليلاك عقهيده يجي تاون سمترتو يجي ليلي جنو لنجنو ميلو ياجو اكزياد يرجن كسم بلاي كرازو سم بلاي يعكبرو قالون نو قالون اما يتبك كهونيكو ياسو عملو نو زنبلو يلالنجي اسو اندامو تعمنا اللي اندزا بلو علنا من واقع اللو يالونكو عيفت السمم يمي بالكوانا سمم كتر قم لاي نورونو اكزيابير كاسمو بلا يمي عكبر قالون يمي عكبر عملاك كوانا انينا نانتم يسو لجوج كوان السنين من نعمل كسنين من نكتل كوانا لكزيابير يمي قبانا ونقال ما تبقى قال لبن
ለሰውም የገበነውን ቃል መጠበቅ አለብን። ቀላልም ቢሆን ቀጠሮ ራሱን ካም ቢሆን ቀጠሮ ከሰጠን በሰዓቱ መድረስ አለ። 2 ሰዓት መጣለው ካለ አንድ ሰው 2 ሰዓት እዛ መገኘት አለበት። አንድ አንድ ሰዎች ለቀል ለፌዝ ይጠቀማሉ። ያበሻ ቀጠሮ ይባላል። ኖ ያበሻ ቀጠሮ አይደለም። ያበሻ ቀጠሮውን የማከብር ህዝቡም እንዳለ ቀጠሮ የማከብር ተደርጎ መወሰድ የለበትም። ቀጠሮ የማታከብሩ ሰዎች ካላችሁ አስቡበት። ጥሩ ጠባይ አይደለም። አንድ ወንድም ነበር ኢትዮጵያ በነበርኩ ጊዜ በጣም የሚቀርበኝ። ምናልባት ብዙ ሰዎች አታውቁ ይሆናል በቤተ ክርስቲያን አካባቢ አሁን ያለ አይመስለኝም። እሱ ልጅ ቀጠሮ ከሰጣችሁ 15 ደቂቃ ቀድሞ በቦታው ይገኛል። 15 ደቂቃ ቀድሞ ከተገኘ በኋላ 15 ደቂቃ ካለው ሰዓት እንገናኝ ከተባለው ሰዓት 15 ደቂቃ አሳልፎ ይጠብቃል። ከዛ በኋላ ጥሎ ይሄዳል። ምን ነው ቀጠሮ ሰጠ እንደው ሰዓት መጣ ይላል ከጊዜ አሳልፎ የመጣው ባለ ጉዳይ ማለት መልሱን ላይ መልስ። ሰዓት ህይወት ነው። በቃሉ በትንቢት መንፈስ በሚታዩበት ጊዜ ወደኋላ ማጠፍ የማይቻል የሄደውን አንድ ሰከንድ ወደኋላ መመለስ የማይቻል መክሊት ካለ ሰዓት ነው። ሌላ ነገር ብናበላሽ መልሰን መጠገን ወይንም ደግሞ መካስ እንችላለን። ሰዓት ካጠፋን ግን የጠፋችው ሰዓት ተመልሳ አትመጣ። ቀጠሮ እንኳን ማክበር አለብን። ቃላችን ነው በዚህ ሰዓት ይገኛለው ካልን በዛ ሰዓት መገኘት አለብን። ከአቅማችን በላይ የሆነ ችግር ከገጠመን አስቀድመን መንገር አለብን። ደውለን በዛ ሰዓት መገኘት አልችልም እንዲህ አይነት ችግር ገጥሞኛል ሌላ ቀጠሮ መያዝ። የእግዚአብሔር ሰው በሁሉ ነገር እውነት መናገር እውነት መኖር እውነት ማድረግ አለበት። ቃሉን መጠበቅ አለበት። መሐላ እንደ ማፍረስ ነው ቃል አለ መጠበቅ። እግዚአብሔር ደግሞ በዚህ ያዝናል። ዮናስ ደግሞ እንደዚህ አንድ ነገር ያደረገ አለ። የዮናስን ታሪክ ሁላችሁም የምታውቁት ነገር ቢሆንም ምን እንዳለ እስቲ እናንብብ። ዮናስ ምዕራፍ 2 ከቁጥር 1 ዮናስም በአሳ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ እንዲህ ማለ። ይታያችሁ ባህር ውስጥ እኮ ነው ያለው። ባህር ውስጥም ሆኖ አሳ ሆድ ውስጥ ነው ያለው። ምን ቢያምን ነው ምን ቢያስብ ነው የሚጸልይ ያለው ይሄ ሰው? እግዚአብሔር ጸሎት የሚሰማ አምላክ ነው። የትም ብትሆኑ ጨርሶ በማይታሰብበት መውጣት አንችልም ከዚህማ በቃ በምንልበት ቦታም ብንኖር እግዚአብሔር ይሰማል ያወጣልም። በመከራዬ ሳለው ወደ አምላኬ ወደ እግዚአብሔር ጮሁ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮሁ ቃሌንም አዳመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልኸኝ። ፈሳሾችም በዙሪያዬ ነበሩ ማዕበልህና ሞገዴ ሁሉ በላዬ አለፉ። እኔም ከአይኔ ፊት ተጣልሁ ነገር ግን ወደ ቅዱስ መቅደሴ ደግሞ እመለከታለሁ አልሁ። ወጥቼ ቅዱስ መቅደሴን እንደገና አያለሁ አልሁ አለ። እንዴት ያለ እምነት ነው! የትም ሁኑ እንዴት አይነት ከባድ የምትሉትን መከራ ይግጠማችሁ ጨርሶ መፍትሄ የለውም ማምለጫ መውጫ የለውም የምትሉት ነገር ውስጥም ግቡ እግዚአብሔር ሊያወጣችሁ ይችላል። ስለዚህ ነው አያለሁ አለ። በእምነት አያለሁ እንደገና አያለሁ። ውሆችም እስከ ነፍሴ ድረስ ከበቡኝ ጥልቁም ባህር በዙሪያዬ ነበረ። የባህሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረድሁ በምድርና በመወርወራቸው ለዘላለም ተዘጋው። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ያወጣል ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት። ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ነፍሴ በዛለች ጊዜ ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ የተሳልሁትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም አሳውን አዘዘው እርሱም ዮናስም በየቢስ ላይ ተፋው።
لذي مثلاً يال كتتا من مسافرة كازا هودن وست اندوتا نيني بارباك ان وست قلبت عالك يالي من ناقري جمبرو تسلو نبرة بأسا هود وست اونو اندميوتا عامنو نبرة زيابير مكدس اندقنا اندمياي عامنو نبرة سلزي قالون فتسمع هون ده كامان بيون واتوم دكام عالبت عاو جن قالاتشنن عالنسا وقنوچه እግዚአብሔር ምንም ያደርጋ አምላክ ነው አለ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት ጸሎቴን ወደ አንተ ወደ መቅደስ ወደ ቅዱስ መቅደስ ገባች እግዚአብሔር የሚሰማ አምላክ ነው እሱም ሰማኝ ነው ያለው ቁጥር 2 ላይ ስትጮሁ የሚሰማ ስትጠሩት የሚሰማ የሚመልስ አምላክ ስለሆነ የተናገራችሁትን ቃል በእግዚአብሔር ፊት ምናልባት ከመከራው የተነሳ እግዚአብሔር እንደው ከዚህ ባወጣ እንዲያደርጋለሁ ብለን በስሜት እናደርግና ከመከራው ስንወጣ እንረሳ ይሆናል አንርሳ ቃሉን የሚጠብቅን አምላክ የምናመልክ ስለሆነ እኛም ቃላችንን አንርሳ ከሰውም ጋራ ቢሆን በትንሽም ነገር ይሁን በትልቅ ነገር የትዳርን ቅድም ተክሻለሁ ትዳር ትልቁ ነገር ነው በትንሽም ነገር ቢሆን በማንኛውም ነገር ቢሆን ይሄን አደርጋለሁ እንዲህ ሆናለሁ ካልን ያንን ማድረግ መሆን አለበት ቃላችንን ማጠፍ የለብንም ጌታ ይወድም እንደውም ኃጢያት እንዳይሆንብ ቶሎ ከከንፈር የወጣውን አድርግን ያለው እኮ ቅድም ቃላችን ትልቅ ቦታ አለው እግዚአብሔር ይሻል ደግሞ አለ እግዚአብሔር ይጠብቃል ልጄን ዲብሏልና ያንን ያደርጋል ማለት እኮ ማድረግ አለብን በሁሉም ነገር ስዝግ ብለን እግዚአብሔር ምንድን ነው የሚፈልገው እኔ እግዚአብሔር በሚፈልገው መንገድ እየሄድኩ ነኝ ወይስ እንደው ዝም ብዬ ይመሻል ነገር ለፍጥረት ዓለሙ ምን ነው ለኔ ብቻ ቀኑ መጨለሙ እንዳለውር እንደው ዝም ብዬ ነው ምንጠራወዘው እነዚህን አይነት ነገሮች አስቡ ክርስቲያን እንዴት ነው ሲሪየስ የሚለውን በአማርኛ ለመተርጎም አስቸግሮኛል ክርስቲያን ሲሪየስ ነው ክርስቲያን ቁም ነገረኛ ነው ክርስቲያን እንደው ዝም ብሎ በኋላ ፈሰስ የሚንቀሳቀስ አይደለም ክርስቲያን ህይወት የሆነን አምላክ የሚያምን ህይወት የሚሰጥን ህይወት የሆነን እውነተኛ አምላክ የሚያምን ስለሆነ የሚያደርገው ነገር ሁሉ እውነት ነው ዝም ብሎ ሌሎች እንደሚሉት የሚል ሌሎች እንደሚኖሩት የሚኖር ሌሎች እንደሚያደርጉት የሚያደርግ አይደለም ስለዚህ ቃላችን አወናውን ወይም አይደለም ይሁን ያለው እኮ ለዚህ ነው ብዙ እንናገርና እንረሳለን ቃላችን የተወሰነ መሆን አለበት ካፋችን የወጣውን ነገር በሙሉ መጠበቅ አለብን ማድረግ አለብን በዚህ ጊዜ እግዚአብሔር ይባርከናል የእግዚአብሔር ልጆች እንሆናለን የምድረ በዳውን ጉዞ ጨርሰን እግዚአብሔር ቃል በገባልን መንግስት እንሆናለን እንኖራለን ለዘላለም ነፍሳችሁ እንኳን ብትዝል እግዚአብሔርን አስቡት እግዚአብሔርን አትርሱ ቃላችሁን አትርሱ ቃል የገባውን የማይረሳ አምላክ ደግሞ እናንተንም ሁኔታችሁንም ያውቃል ያያል አይረሳችሁም ቃላችንን ጠብቀን አሉን ከመጠብቅ አምላክ ያለ ዘላለም መኖር እንድንችል የእግዚአብሔር ጸጋ ይብዛልን ጸሎት አድርገን ይጨርስ የምትወደን አምላክ ታማኝ አምላክ ቃልህን የምትጠብቅ የማታጠፍ አምላክ ስለሆን ካመሰግናለሁ እኛም እኔ ቅዱስ እንደሆኑ እናንተም ቅዱሳን ሁኑ ብላልና ቃልህን እንደምትጠብቅ ቃላችንን እንድንጠብቅ እርዳን ቃላችንን እንደ ቃልህ አጽና በልጅህ በኢየሱስ ስም አሜን